ሰላም ጤና ይስጥልኝ ተመልካቾቻችን የሰባባይን ነው ፕሮግራማችንን ጀምረናል ዶክተር መንግስቱ እንኳን ደህና መጣ እንኳን ደህና ቆየ አተገናኘንም ባለው ፕሮግራማችን ዶክተር ብራኑ ወክለ ነበር ይርኩ ባለው ሆነን ተካች አው ወክልና ነው ብሏል እሱ ግን ወደፊትም እንደዚህ መጥቶ ከኛ ጋር የተለያዩ ቶች እንደሚያደርግ ተስፋ እናደርጋለን እንግዲህ ሰባባይን ስለ ሐሳብ ነው ቤዚካሊ የተለያዩ ጉዳዮችን ያነሳን በሐሳብ በመክንያት ነገሮችን ማየት መሞከር ነው እና ተመልካቾቻችንም በእያሉበት እንደዚህ አይነት ባህል እንዲያደብሩ ከመፈለግ ነው እና ይሄ ፕሮግራም የተጀመረው እንግዲህ ባለፈው ወቅታዊ ጉዳይ ስለነበረ ቀጥታ ከዶክተር ብራኑ ጋር ያንን ጉዳይ ለማንሳት ገብተን ነበር ተመለከትኩ ፕሮግራሙ አሪፍ አይቻለሁ ስለ አባይ ጉዳይ የዶናልድ ትራምፕ አወዛጋቢ ንግግር ያን ተከትሎ ከመንግስት በኩል የተሰጠው መግለጫ ወይ ደግሞ ምላሽ የዜጎች መልስ ግን ደግሞ ፈንዳመንታሊ ጉዳዩ ስለምንድነው መልስ ነው መሆን ያለበት እንደዚህ አይነት ነገር ወደፊትም ሊኖር ስለሚችል ምንድነው መደረግ ያለበት የሚሉ የተለያዩ ጉዳዮችን አንስተን ያወራነው ከዛ በኋላ ግን ምን አዳዲስ ዴቨሎፕመንት ቻሉ ወደ ዛሬ ጉዳያችን ከመግባታችን በፊት ምን አዳዲስ ነገሮች አሉ ከሱ ጋር በተገናኘ እንግዲህ የህዳሴ ግድብ ድርድር እንደገና ከማክሰኞ ጀምሮ እንደገና በሌላ ዙር ተጀምሯል ከሶስት ወር መቋረጥ በኋላ ማለት ነው የዶናልድ ትራምፕ ንግግር ተከትሎም የወቅቱ የአፍሪካ ቼርፐርሰን አፍሪካ ዩኒየን ቼርፐርሰን ሲሊ ራማፎሳ የደቡብ አፍሪካ ፕሬዝዳንት ነገር ሁሉ መፈታት ያለበት በድርድር ነው የሚል ነገር ስለሆነ ያነሱት ከዛ በኋላ የአውሮፓ ህብረትም ደግሞ በዚህ ሰዓት በሀገራት መካከል ውጥረት የሚፈጠርበት ጊዜ ሳይሆን ነገሮች በሰላምና በድርድር መፈታት ያለበት ጊዜ ነው የሚል መግለጫ አውጥቶ ነበር የኢትዮጵያ ፓርላማም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም እንደውም ደግሞ የተለያዩ የፌዴሬሽን ምክር ቤት ጨምሮ ክልሎች ሁሉ ብዙ የህዝብ ሪአክሽን ነበር የክልሎች ሁሉ መግለጫ ሰጥተዋል ከማክሰኞ ጀምሮ እንግዲህ በሌላ መልኩ ደግሞ የሌላ ድርድር ዙር ተጀምሯል ማለት ነውና በማታው ደግሞ የውጭ ጉዳይ ሚኒስቴር መግለጫ አውጥቶ ነበር እሱም በተመለከተ ውይይቱን በተመለከተ ከዚህ በኋላም እንደሚቀጥሉ አንዳንድ ቴክኒካል ውይይቶች እንደሚሆን ሞር የቴክኒካል ጉዳዮች እንደሚቀሩ ከዚህ በፊትም እንግዲህ የቀረው በኢትዮጵያና በግብጽ መካከል ወር ደግሞ በእነዚህ ሶስቱ ሀገራት መካከል የቀረው የባይንዲንግ የሆነ ሌጋል አግሪመንት ይኖራል ነው የግብጽ ቤዚካሊ የምትለው ከዚህ በፊት በኃይል የአባይን ወንዝ መቆጣጠር ነው የናይል ወንዝን መቆጣጠር ነው ያ ነገር ሳይቻል ሲቀር እንግዲህ በዚህ ሰዓት በኃይል ኪሳራ ስለሆነ እንደ ድሮ ስላልሆነ የያዘችው ሌላ አጀንዳ እንግዲህ በህግ ማዕቀፍ ደግሞ ውሃውን መቆጣጠር ነው ከዛ በኋላ በህግ ካሰረች በኋላ በሚቀጥሩት አመታት ደግሞ ይሄንን አግላ የሆነውን ህግ ተጠቅማ የራሷን የውሃ ፖሊሲ ለራሷ በሚያችው ሁኔታ ለማበጀት ይመስላልና የደቡብ የሱዳንም አቋም ወደዛ የሚሄድ አይነት ነገር ነውና የኢትዮጵያ መንግስት ግን በግልጽ እንዳስቀመጠው ምንም አይነት ባይንድ አግሪመንት አያስፈልግም ማለት ባይንድ አግሪመንት ማለት ምንድነው አሁን አግሪ የሚያደርጉበት የግድቡ ኦፕሬሽንም ሆነ የውሃ አለቃቀቅ መጠን የሚገዛ ህግ ሳይሆን በጀነራል ፍሬምወርክ እንጂ ቀጪ ወይ ደግሞ አስገዳጅ የሆነ ህግ መውጣት እንደሌለበት ነው የኢትዮጵያ ፖዚሽን ይሄ አስገዳጅ ነገር እንዳለመፈረም ይሄ የሚቀጥለውም ትውልድ ጥያቄ ነው የዚህ ትውልድ ብቻ አይደለም ዝናብንም ደግሞ ነገ ስለ ነገ ዝናብ ዛሬ ላይ መፈራረም ስለ ነገ የውሃ መጠን ዛሬ ላይ ሆኖ ባይንዲንግ አግሪመንት መፈራረም ተገቢ አይደለም የሚል የኢትዮጵያ መከራከሪያ አለ እሱ ብቻም ሳይሆን የኢትዮጵያ በመርህ ብዙዎቹ ነገሮች መርህዎች ላይ ራሱ የሀገሪቷን ሶቨሬንቲ ተሳትፎ የሚሰጥ ነገር ነው በዚህ ሀገር የሚደረግ የትኛውን ፕሮጀክት የሌላ ሀገር እጅ ኖሮበት እንዲተዳደር በህግ ፈቅዶ መስጠት ማለት ሌላ የተለየ አይነት እንደው ፕሮግራማተር ኢትዮጵያ እኮ አዲስ ናሬቲቭም አላመጣችም ግብጽ ግን የድሮ ናሬቲቭ ዛ ነው የምትቀጥለው የኮሎኒያል ታይም ናሬቲቭ እንዳለ ነው ግን ያው ያ ከጂ ያመለጠ መጥቷል ምክንያቱም በናይል ቤዝን ኢኒሼቲቭ ውስጥ አልፈው ኮኦፕሬቲቭ ፍሬምወርክ አግሪመንቶንም ሌሎችንም ከዛ በኋላ ያሉት ዴቨሎፕመንቶች ግብጽ ኔጎሼሽን ውስጥ አልፋ ብዙ ነገር ሪያሊቲውን ወደ መረዳት እየደረሰች መስለኛል በአንድ በኩል ኢትዮጵያ ግድቡን ገንብታዋለች ወይ ደግሞ ይገነባቸው ነው የመጀመሪያውንም ዙር ሙሌት ተሞልቷል እነዚህ ነገሮች ሁሉ ናሬቲቭን ይቀይሩታል እየቀለበሱት ነው እየተቀየረ ነው ያ ነገር ግብጾች ፈልገውትም ባይሆን ወይ ደግሞ የግብጽ አጋሮች ፈልገውትም ባይሆን የኮሎኒያል ታይም ትሪቲው በተለይ ደግሞ ከብሪቲሽ ጋር የፈረሙት ኢትዮጵያን ያገለለ
ሌሎችንም የተፋሰሱ ነገራት ውሃው የሚመነጭባቸው ነገራት የሚያልፍባቸው ነገራት ያገለለ ስለነበረ ያ በመረህ ተቀባይነት የለውም። ግን ደግሞ አክቹአሊ ፕራክቲካሊም ደግሞ በቃ ተፈጻሚ ሊሆን የማይችል መሆኑን ገብቷቸዋል። ሱሉ አጥባለ በነገርህ ላይ ባያገል ኢትዮጵያን ቢያካትት ራሱ የኮሎኒያል ትሪቲዎች ተፈጻሚነት የላቸውም ባላማቀ ህግ ማለት ነው። ስሌት ስቴት እንትን ህግ የሚባል ነገር አለ። ያ ነገር ምንድነው? ለምሳሌ በዛ ጊዜ ግብጽ አይደለችም የፈረመችው ወይ ደግሞ ሌላ ሱዳን አይደለችም የፈረመችው ሌላ ኮሎኒያል ፓርትነር ፓረንት ነው ወይ ደግሞ ያ ፓትረን ካንትሪ ነው ወይ ደግሞ ኮሎኒያል ካንትሪ ነው ያን ነገር ይፈጸመው። ግብጽ እንኳን በዛ የመገዛት ግዴታ አይለባት ሌተር ለሆነ ኢትዮጵያ ያልተሳተፈች ኢትዮጵያ ቀርቶ ማለት ነው። ሞራሊ ራሱ የጥቅም ነገር ሆኖባቸው ነው እንጂ ሞራሊ ያ በጣም ሮንግ ነው። ስለዚህ ያ ነገር ብዙ ማስከድ ምንድነው እዛ ጋር ትንሽ ክፍተት ያለው ኢትዮጵያ በዛ ጊዜ ስላልፈረመች ኮሎኒያልም ስላልተደረገች ግብጽ ደግሞ አይ በቃ ልቀበል ካለች ግዴታ ነው እንጂ የሌለበት ልቀበል ካለች መብቷ ነው የሚል ነገር መጠቀም ነው። ዞሮ ዞሮ ግን ሌላ ሀገር ላይ ይሄን ነገር መጫን አትችልም። ሁለተኛ ደግሞ ሌላ ፕሪንሲፕል አለ በነገር ላይ በውሃን ወይ ደግሞ ሌላውን የተፈጥሮ ሀብትም በፍትሃዊነት የመጠቀም መርህ ማለት ነው። ያ ነገር መጠበቅ ስላለበት በነገር ላይ ከሌላ ግብጽ ውስጥ ችግር ነው። ያው 90% የነሱ ፍሬሽ ውሃ የሚገኘው ከናይል ነው፣ ምንም ጥርጥር የለውም። በሚቀጥሉት 20 አመታት ደግሞ የውሃ መጠን በብዙ ፐርሰንት ይቀንሳል። በሚቀጥሉት 100 አመታት ደግሞ የውሃ መጠን በጣም እጅግ ይቀንሳል። ከክላይሜት ደግሞ እየበዛ ነው የሚሄደው ስለሚሄድ ይሄ ነገር ያስፈራቸዋል። በተለይ ይሄ የአየር ንብረት ለውጥ አሁን ብዙዎች እንግዲህ ትራምፕ አሁን ስለ ውሃ ያወራል ባንድ በኩል፣ በሌላ በኩል ደግሞ ዓለም አቀፍ ስምምነቶችን በተለይ አሜሪካ ለምሳሌ የፓሪሱን ክላይሜት ቼንጅ ላይ ያለውን ስምምነት አይቀበለውም። ኦባማ ለዛ ኮሚትር ነበር። አሜሪካ ዓለምን ኤግዛምፕል ሆና ምሳሌ ሆና መምራት አልቻለችም በዶናልድ ትራምፕ ዘመን። ይሄ ዓለም አቀፍ የአየር ንብረት ለውጥ ትልቅ ትርጉም አለው። አሁን ዛሬ እኛ ስለ እንትን ነው የምንጨቃጨቀው፣ ስለ ግድብ መገንባት አለመገንባት፣ መሞላት አለመሞላት ነው። ዘ ቬሪ ሴኩሪቲ ዋተር ሴኩሪቲ ከክላይሜት ቼንጅ የተነሳ ችግር ውስጥ ይወድቃል። በሚቀጥሉት አመታት ምት አመታት ምናምን ውስጥ ውሃ በጣም ከባድ ነገር ነው የሚሆነው። ያም ስለሚያስፈራቸው በሌላ መልኩ ደግሞ ያ ብቻ እኮ አይደለም የክላይሜት ቼንጅ አሁን የውሃ መጉደል ለምሳሌ ፊውቸር ፎርካስቱን ብታይ ለምሳሌ ዝናብ ይጨምራል፣ ቮሉሙ ይጨምራል። አግሪጌት እንትኑ ቫሪያቢሊቲው ግን አስቸጋሪ። የክላይሜት ቼንጅ አንዱ ጸባዩ ምንድን ነው? ጎርፍ ሆኖ ነው ይመጣል። ለጥቅም የለውም። ግድብን ያፈርስብሃል። አንተን ጠራርጎ አንድ ሳምንት የሆኑ ሰዎችን ውቅያኖስ ጨምሮ ይሄዳል። ወይ ደግሞ ኃይለኛ ነፋስ ሆኖ ነጎድጓዳማና ነፋሳማ ሆኖ ይመጣል። ይሄ ያልተለመዱ አንዩዥዋል ሆኑ ባህሪዎችን ነው ይዞ ይመጣው። የአየር ንብረት ለውጥ ክፋቱ እንግዲህ እሱ ነው። ዞሮ ዞሮ ምን ለማለት ፈልጌ ነው? ዶናልድ ትራምፕ አለማችን ወደፊት ከአየር ንብረት ለውጥ ጋር ተያይዞ ይገጥማት ያለውን ችግር እንኳን የተረዱት አይመስለኝም። ስለማያውቁት ግድብ ነው ያወሩት። ምናልባት አንደርስታንድ ስላላደረጉ ሰብጀክት ማተርም ነው ያወሩት። ሲምፕሊ ጉልበታም ሀገርን የሚመሩ ጉልበታም መሪ ስለሆኑ ብቻ የተናገሩት ነው ይመስለን። ኤኒዌይስ ያን ተከትሎ ግን የአውሮፓ ኮሚሽን ወይ ደግሞ ዩሮፒያን ዩኒየን እንደዚሁ አጠር ያለች ፕሬስ ሪሊዝ ሰጥተዋል። ያው እነሱ እንትኑ ነው የሚደግፉት አሁን ያለውን ድርድር፣ ድርድሩን በጣም ይደግፋሉ። አይ ቲንክ ጉቴሬዝም የተባበሩት መንግስታት ፕሬዚደንት እንዲሁ ተናግረዋል። በጣም ነው የምናደንቀው ወደ ውይይት መድረክ መምጣታቸውን እና የእኛን ፉል ሰፖርት አላቸው ብለዋል። እንግዲህ ሀገር ውስጥ ደግሞ የኢትዮጵያ አየር ኃይል የሚመሩት ግለሰብ ጨምሮ ሌሎች የተለያዩ አይነት አስተያየቶችን እየሰጡ ነው። ሚሊተሪው ሀገር ለመጠበቅ እኔ ዝግጁ ነኝ ብሏል። ሀውስ ኦፍ ፌዴሬሽን፣ ፓርላማው፣ ጠቅላይ ሚኒስትሩ፣ የውጭ ጉዳይ ሚኒስትሩ እንደውም ጠርቶ አናግረዋቸዋል የአሜሪካንን አምባሳደር። ህዝቡም ደግሞ በተለያዩ ሚዲያ አስተያየት ሲሰጥ እየሰማን ነው። ግን ዛሬ እንግዲህ ወደ ዛሬ ጉዳያችን እንምጣና ይሄ ህዝቡን ከዳር ዳር እንግዲህ ኢትዮጵያውያን እዚህ ሀገር ብቻ አይደለም አሜሪካን ሀገር ያሉ ታዋቂ ኢንፍሉዌንሻል ኢትዮጵያውያን ለምሳሌ እስራኤል ሀገር ያሉት የደህንነት ሰው ትውልድ ኢትዮጵያዊ ናቸው። እሳቸው ማስተያየት ሰጥተዋል። አሜሪካ ውስጥ በፖለቲካል አክቲቭ የሆኑ ኢትዮጵያውያን ዲሰንት ያላቸው ብዙ፣ ያ ብቻ አይደለም አሜሪካውያን ፖለቲሽያኖች ራሱ የተለያየ ነገር ተናግረዋል። ይህን እንደ ጥሩ አጋጣሚ ለመጠቀም ይቻላል።
በተለይ ደግሞ የኢትዮጵያን ክሊር አቋም በዚህ ምክንያቱም ዓለም ጆሮን ከፍቶላን ይሄን አጋጣሚ ክሊር የሆነ የኢትዮጵያ አቋም ለማንጸባረቅ መጠቀም ይቻላል የሚዲያ ካምፔን በማድረግ ሰዎች በተለያየ ፎረሞች በመናገር ነገር ግን ሪል ኮሚቲ ኢንጌጅመንት እኛ ሀገር ለፖለቲካውም ለልማቱም ለሁሉም ነገር የማህበረሰቡ ግራስሩት ላይ ያለው ዜጋ ፓርቲሲፔሽን አስፈላጊ ነው አይደል ዛሬ ስለዚህ ጉዳይ በእናወራ ይመስላል ስለ ሲቪክ ኢንጌጅመንት ወይ ደግሞ ስለ ሲቲዝን ፓርቲሲፔሽን በእናወራ ኮንሰፕቹዋሊ እንዴት አንደርስታንድ ታደርጋለህ እንግዲህ የአንድ ሰው ሲቪክ ኢንጌጅመንት ወይ ደግሞ ማህበረሰብ ውስጥ የራሱን አስተዋጽኦ የሚያደርግባቸው እንቅስቃሴዎች አሉ ይሄ ከራስ በላይ በኮንሰፕቹዋሊ እንግዲህ በሳይንሱ የኮሚኒቴሪያኒዝም አይነት አስተሳሰብ ያለ ነው የኛ አንድ ላይ ሆነን ከግለሰብ እንበልጣለን በግለሰብ ውስጥ ከመታየው ንጻነት በላይ በአንድ ላይ አምጥተን አንድ ላይ መተን የምንፈጥራቸው ቫልዩዎች ወይ ደግሞ እሴቶች ይበልጥ ለሂዩማን ሲቪላይዜሽን ወይ ደግሞ ለሰው ልጆች ስልጣኔ ለእድገትም አብሮ ለመኖርም ቫልዩዎችን ፎስተር አድርገን ወደፊት የበለጸገ አይነት ቫልዩ እንዲኖረን የሚያደርገን ሞር አንድ ላይ ስንመጣ ነው ከሚል እሳቤ ነው የሚመጣው በአጠቃላይ የኮሚኒቴሪያኒዝም ፍልስፍና ነው በሊበራሊዝም እንግዲህ የግልህን ፍላጎት የግልህን ንጻነት ነው የምታራምደው ምክንያቱም አንተ የተለየ ፍላጎት አለኝ እኔን የሚያስደስተኝ ካንተ የተለየ ሊሆን ይችላል የኔ ንጻነት ካንተ የተለየ ንጻነት ሊሆን ስለሚችል በዚህ አንድ ላይ በሚመጣው ማዕቀፍ ውስጥ ለኔ መታሰርና ንጻነት ማጣት ነው ከሚል ነው የሚመነጨው የሊበራሊዝም አይዲያል ማለት ነው በተቃራኒው ደግሞ የሲቪክ ኢንጌጅመንት የሚባለው የመጣው እንግዲህ በአጠቃላይ ኮሚኒቲ ውስጥ ወይ ደግሞ ራስን ማህበረ ሰብ ውስጥ ወይ ደግሞ የሰው ማህበር ውስጥ ራስን ከማየት የተነሳ ነው በግለሰብ ደረጃ የሚደረግ ሊሆን ይችላል ሲቪክ ኢንጌጅመንት በአጠቃላይ ግን ለኮመን ጉድ ወይ ደግሞ በአጠቃላይ ለሁላችንም የሚጠቅም የወደፊት የጋራ ራዕይ ለሚል ወይ ደግሞ ለወደፊት የጋራ ጥቅም ላይ የተመሰረተ ነገር ነው በግል ልታረጋግጥ ይችላል በቡድንም ልታረጋግጥ ይችላል ኮንሰፕቹዋሊ ግን በአጠቃላይ የሚመሰረትበት እሴት የጋራ ነገር ከግለሰብ ይበልጣል የጋራ ጥቅም ከግለሰብ ጥቅም ይበልጣል የተሻለ የሚሆነውም ደግሞ በጋራ የሚኖርን ሰላም ነው በጋራ የሚኖርን መከባበር ነው መጠባበቅ ነው አንድ ላይ መተን የምንሰራው ስራ የወደፊት አብሮ መኖራችንን በተሻለ መልኩ ሊቀርጾ ይችላል በግለሰብ ከመናደርገው ከመናገኘው ንጻነት ይልቅ የሚል ፈንዳሜንታል የሆነ ሐሳብ ነው ያለው ማለት ነው ያ አይ ቲንክ ጫካው እንግዲህ ከኢንዲቪዲዩዋል ትሪስ ካውንተር ግን ከመናያቸው አንድ ለሶስት ብለን ከመንጠራቸው ዛፎች ጫካው ኮንሰፕቹዋሊ ይበልጣል በግዛ በዛው ስለ ያለው ዳይናሚዝም በጣም ብዙ ስለሆነ ስለዚህ ስለ ሲስተምም ነው እናወራው ለምሳሌ ዲሞክራሲ ዲሞክራቲክ ኢንስቲትዩሽኖች አሉ እዚህ ሀገር ግን ዲሞክራሲ ይረበናል ትምህርት ተቋማት አሉ ግን ምን አለብን የትምህርት ጥራት ችግር አለብን ራይት አገር አለን ግን ደግሞ የዜግነት ሁኔታዎች አሉ በጣም ኢሹስ አሉ በዜግነት ዙሪያ ላይ አይደለም እነዚህ ሁሉ ሰማፕ ስታደርግ ቀደም ያልከው collective security አችን common good the public good ቅድሚያ ሰጠው አለ ዛውስት ነው even individual liberty አችን enjoy የምናደርገው ለምሳሌ ጤናማ ባልሆነ ማህበረሰብ ውስጥ ችግር ውስጥ ወደቀ ማህበረሰብ ውስጥ individual liberty ህንም እንዴት ልትጎናጸፈው ይችላል አስቸጋሪ ነው አይደለም ወይ ደግሞ democratic institutionዎች ከሌሉ system ከሌለ አንድ ግለሰብ ዛውስት በግሉ የሚያገኛቸው ትሩፋቶች በጣም ጥቂት ናቸው ስለዚህ ኮሌክቲቭሊ እንደ ዜጋ ምርታማ እንድንሆን አገርም እንድትለማና እንድትበለጽግ ለማድረግ የዜጎች ተሳትፎ እጅግ አስፈላጊ ነው ስለዚህ የሲቲዝን ኢንጌጅመንት በጣም ወሳኝ ነው ማለት ነው ዴሞክራሲ መገንባት ይፈልጋል አይደለም ዜጋ እንዲገነባ ይፈልጋል ዴሞክራቲክ ተቋማቶች ይቋቋማሉ በህግ ይቋቋማሉ ለምሳሌ ከዛ በሪሶርስ በፈንድ ምናምን እየተደረጋሉ ግን ዴሞክራሲን አታገኘው ማታየው ያ የሆነው በኔይታ የዜጎች ኢንጌጅመንት ስለሌለ ነው ወይ ደግሞ አጥጋቢ ስላልሆነ ነው ከግራስሩት ጀምሮ እስከ ላይኛው የመንግስት መዋቅር ተቋማቱን ከመምራት ጀምሮ ማለት ነው የግድ ደግሞ ተቋማቱ መምራት አይጠበቅብም ተቋማቱ በሚሰጡት ፍሬምወርክ ውስጥ ደግሞ participation ማድረግ ያስፈልጋል ለምሳሌ ትምርት እንደምሳሌ ብንወስደው እዚህ ሀገር ትምርት ቤቶች በየመንደራችን አሉ ልጆቻችን ምንልከው እዛ ነው ወላጅና ትምርት ቤት መካከል ምንም አይነት engagement ከሌለ ያን የምትፈልገውን የትምርት ጥራት ጉዳይ ማጨማታው
የሆነስ ግማይ ስራ ልሰራች አለ ተቋሙ ብቻ በራሱ በሚሰራው ተቋሙ ላይ በሚሰራው ስራ ብቻ የትምህርት ጥራት አይመጣም ኮሚቲ ኢንጌጅመንት የፓረንታል አዌርነስ እና ኢንጌጅመንት ለሚያስፈልግ ዴሞክራሲው ላይ እንደዛው ነው የዜጎች ተሳትፎ ያው እንግዲህ ኢንፎርምድ ይሆኑ ኢንፎርምድ ይሆኑ ብቻም ሳይሆን ደግሞ አክቲቭሊ ኢንጌጅ የሚያደርጉ ሲስተሙ እንዴት እንደሚሰራ ማወቅ አለባቸው አሁን ትልቁ ችግር የመጣ ነው የማየው ምንድነው maybe አንተ በወሎ ችግሮች ምንድናቸው ችግሮች በዚህ ዙሪያ የሚለውን maybe ታብራራልናል እኔ የማየው ትልቁ ችግር አሁን ሰዎች ለውጥ ይፈልጋሉ በአንድ በኩል ለውጥን ለማግኘት የሚሄዱበት መንገድ ግን በአብዛኛው የተሳሳተ ሆኖ ነው የሚታየኝ ለምሳሌ ተቋማቱ ራሱ ሌጂቲሜሲያቸውን ዲናይ በማድረግ አንዳንድ ጊዜ ተቋማቱ ላይ ራሱ ኢቭን ተቋማቱን ኦቨርራይድ በማድረግ ህጎችን በመጣስ ነው ለውጥ የሚፈልገው ሰው ይሄ ይመስለኛል ተቋማቱ ላይ ባለ ችግር ዜጎች ተሳትፎ ስላጡ ወይ ደግሞ ሲጀምርም የተሳትፎ ባህል እዚህ ሀገር ስለሌለ በለውጥ ሂደት ውስጥ እንደመሆናችን ይሄንን አንግል ደግሞ ብናየው መንግስት ኮሚትድ ቢሆን በዚህ ዙሪያ አን ፕሮብለሞችን በደንብ ብናቃቸው ሜቢ ወደ ሶሉሽኑ ይወስደናል ባጭሩ ግን በሲቪክ ኢንጌጅመንት በፓርቲሲፔሽን ዙሪያ የሚታዩ ነገሮች ምንድናቸው ችግሮቹ ምንድነው ሁሉ ግዜ ማህበረሰብ ውስጥ ሁሉ ግዜ ለውጥና ቀጣይነት ያላቸው ነገሮች ይኖራሉ ብዙ ግዜ ስለ ለውጥም ስናወራ ኢትዮጵያ መለወጥ የጀመረችው ትላንት ወይ ደግሞ ዛሬ ሁለት አመት ተኩል አይደለም ለረጅም ግዜ የሚቀየሩ ነገሮች ይኖራሉ ከሪጅም ጋር ከግዜ ጋር ከመሪ መለወጥ ጋር ከህግ መለወጥ ጋር ከኢኮኖሚ እድገት ጋር ከትምህርት እድገት ጋር ከሃይማኖት እንቅስቃሴ ከፋሚሊ ከብዙ ነገር አንጻር በቴክኖሎጂ ብዙ ለውጦች ይመጣሉ ማህበረሰብ ላይ ማለት ነው ፈንዳሜንታሊ ነው የማየው ኢትዮጵያ ውስጥ እንግዲህ ይሄ ሶሳይቲ የብዙ ያን ያህል ያልተማረ ሶሳይቲ ነው እኛ ምናወራው አይነት የሲቪክ ኢንጌጅመንት በጣም የዩሮ ሴንትሪክ የሆነው ሲቪክ ኢንጌጅመንትን ስናስብ በጣም ብዙ አመታትን ይቀሩ ብዙ አመታት ነው ወደፊት የሚቀሩ ማለት ነው ለምሳሌ በአውሮፓያን ካየ ወይ ደግሞ ወደ አሜሪካ ከሄድክ ሲቪክ ኢንጌጅመንት በአጠቃላይ በሶስት ነገር ማየት ይችላል አንድ ፖለቲካሊ ኢሌክሽን ውስጥ መሳተፍ በዚህ ልታይ ይችላል ሰዎች ቶሎ ወጥቶ እንዲመርጡ ኢሌክሽን ኤጁኬሽን ማድረግ ኢሌክሽን ካምፔን ማድረግ የቮተር ሬጅስትሬሽን መስራት ኦቨርቪው ማድረግ ይሄንን በግላቸው በሲቪል ሶሳይቲ ኦርጋናይዜሽኖችም በሌላ ፈንድድ በሆኑ ተቋማትም ሊያረጉ ይችላሉ ይሄ ምርጫ ላይ የሚያረጉት እንቅስቃሴ አንድ ነገር ነው ሁለተኛው ደግሞ በምን እናያለን የበጎ እንደው የበጎ ፍቃድ አገልግሎት መስጠት ቮሉንተሪዝም ያረጋሉ በአሜሪካ ነገር ካየ በዚህ እንትን ይደረጋል ለምሳሌ ቤቶች ይገነባሉ በአንድ አመት ውስጥ ወደ በሚሊየን የሚቆጠሩ ቤቶች ለደሃ ሰዎች ይገነባሉ ይሄንን የሚደግፉ ብዙ ፋውንዴሽኖች አሉ የሲቪክ ኦርጋናይዜሽኖችም አሉ እዚህ ውስጥ ደግሞ በግላቸው የረፍት ጊዜያቸውን ለዚህ የሚያረጉ የተረፈ ገንዘብ የሚሉትም ደግሞ የተወሰነ ገንዘብን ለዚህ የሚያዋጡ ሰዎች አሉ ይሄ ምንድነው አንድ ከሀብታቸውም ሁለተኛ ከካልቸራቸውም ሶስተኛ ደግሞ ከትምህርት ደረጃቸውም የመጣ ነገር ነው ይሄ ማለት ነው አንደኛ ያው ካልቸሩ ፈንዳሜንታሊ ይሄን ስለሚያበረታታ ማለት ነው በሶስተኛ ደረጃ ደግሞ አድቮኬት ያረጋሉ የአድቮኬሲ ስራ ይሰራሉ ህጎች ሲወጡ ለምሳሌ አሁን የሴክሹአሊቲን በተመለከተ ብዙ አድቮኬሲ ይሰራል አይደል አቦርሽን በተመለከተ የውመን ሄልዝ የአንዳንድ ህጎችን ብዙ ነገር ላይ ለምሳሌ ክላይሜት ቼንጅ ላይ የሰዎች ሲሞቱ ብዙ አይነት እንትን ያደርጋሉ ዴሞንስትሬሽን ይወጣሉ የፔቲሽን ያሰባስባሉ ሴናተሮቻቸውን ኮንግረስ ሜናቸውን በተለያየ መልኩ እንትን ያደርጋሉ ሎቢ ያረጋሉ ማለት ነው ይሄም ሲቪክ ኢንጌጅመንት ነው ስለዚህ ኤሌክሽን ላይ ይሳተፋሉ የምርጫ እንቅስቃሴ ያረጋሉ ብዙ በብዙ መልኩ ሁለተኛ የበጎ ፈቃድ አገልግሎት ያረጋሉ በሶስተኛ መልኩ ደግሞ የአድቮኬሲ እና የአክቲቪዝም ስራ ይሰራሉ ማለት ነው ይሄ አሜሪካን ህይወት በጣም በብዙ ሼፕ ያረጋ ነገር ነው ለምሳሌ 1960ዎቹ የሲቪል ራይት ሙቭመንትን ከተመለከት ወደ በጣም ብዙ መቶ ሺህ የሚቆጠሩ ሰዎች የሚሳተፉባቸውን ኦርጋናይዝ ያረጉት ግራስሩቱ ነው ሲቪክ አክትን በቃ እንዲፈርም ያደርጓቸው እንቅስቃሴዎች ይሄ በዚህ መልኩ ታያለ ማለት ነው አሁንም ታያለ በእነሱ በዩሮ ሴንትሪክ በሆነው አይዲያል ውስጥ ማለት ነው ወደኛ ሀገር ስትመጣ 50% በምንም አይነት ቋንቋ ማይጽፍና ማይነብ ማህበረሰብ ነው ይሄ ማለት የኮሚኒቲ ስራ ነው ወይ ደግሞ የማህበረሰብነትን ስራን ወይ ደግሞ ኢንጌጅመንት እንቅስቃሴ ወይ ደግሞ ተሳትፎን የሚያረጋግጥ የራሱ መንገድ የለውም ማለት አይደለም ለምሳሌ ደቦ
በኛ ሀገር በደንብ የሚታወቅ ማለት ነው። የደቡ አገልግሎት የጂጊ የተለያየ ሽምግልና የሰውን ማስታረቅ አንዳንድ ጊዜ ደግሞ ለሰው እንትን እድር የእድር እንቅስቃሴ አሁን ማህበረ የኛ መሰረቱ ትንሽ ለየት ይላል። somehow ከዩሮ ሴንተርኩ በተለየ መልኩ የኛ ለየት ይላል። የተማረው ማህበረሰብ ደግሞ ከዛ ብዙም ዲታችድ ሆኖ የሚፈልገው ፖለቲካል ሲስተም ዩሮ ሴንተርክ የሆነ ስታቲስቲክ የሆነ መቃብ ማለት ሁሉም ነገር ላይ ፍራጅ ቁራጡ መንግስት የሆነ ከዛ በኋላ ደግሞ ኢሊት ቤዝድ የሆነ ማለት ሁሉም ነገር በተማረሰው እንቅስቃሴ ውስጥ የሚሆን ስለዚህ የቮት ስራም ወይ ደግሞ የኤሌክሽን ስራም የሚሰራው እሱ ነው። አክቲቪዝም ስራም የሚሰራው እሱ ነው። ስልጣን የሚይዘው እሱ ነው። ኢኮኖሚ ላይ የሚወስነው እሱ ነው። የቮሉንታሪዝም ስራ የሚሰራው እሱ ነው። ይሄ ነገር ለዚህ ደግሞ ምንድነው ወደ ችግር ልመጣለህ ነው። ኢትዮጵያ ኢኮኖሚ በጣም ደካማ ኢኮኖሚ ነው። ይሄን ለመደገፍ ማለት ነው። ሁለተኛ ደግሞ ለምሳሌ አሁን ዝም ብላ አንድን ሰው በቃ እስቲ ለሆነ በጎ ፈቃድ አገልግሎት ወደ 40 ምንጭ አካባቢ እንሂድ ብለን በጧት ማክሲሙ ጧት ልጠይቀው አትችል። ቢሄድ ራሱ አንድ ቀን ሁለት ቀን ቢቆይልህ ነው። ምክንያቱም በቃ በገቢ ያን ያህል ይበለጸግ አይደለም። ካልቸሩ ያን ያህል ዝም ብለን እንፈልጓለን እንጂ ብዙ ያን ያህል ውስጣችን የለም። ሁለተኛ ደግሞ ስታግናንት የሆኑ የመንግስትና የቢሮክራሲ ስራዎች አሉ። ባለፈውም ስናነሳ ነበር ስለ ቀበሌ የቀበሌ አገልግሎት ያልተማሩ ሰዎች ወይ ደግሞ ያን ያህል ለዛ የማይመጥኑ ሰዎች እስከ ከፍተኛ የመንግስት በስልጣን ላይ ስለሚሆኑ የሚወጡ ህጎች እንትን የማህበረሰብን የሚያንቀሳቅሷቸው ነገሮች የፖለቲካ እንቅስቃሴ ይሆናሉ። ከዚህ በፊትም ስናነሳ እንደነበር ይሄም ልማት ስራዎች ሁሉ ግዜ የመንግስት ብሌሲንግ ብቻ የመንግስት ግዴታ እንዳልሆነ የመንግስት በረከት እንደሆነ ነው የሚታየው። መንግስት ወዶና ፈቅዶ ለህዝብ የሚሰራ ነው የሚያስመስለው። ምክንያቱም መንግስት ግን በቤዚካሊ የህዝብ አገልጋይ ነው፣ ግዴታው ነው፣ ተቀጥሮ ነው ያን ነገር ማድረግ ያለበትና ስለ ወደ ማህበረሰቡ ስንመጣ ምንድነው የሚሆነው? በአንድ በኩል የተማረው ትንሽ ነው፣ በሁለተኛ በኩል ደግሞ ተቋማቱ የሉ የህግና የመብት አሁን ለምሳሌ አክቲቪዝምና ጋዜጠኝነት ይምታታል። ቮሉንታሪዝምና የሆነ ጥቅም ማግኛ ተቋማት ይምታታሉ። አንዳንድ ጊዜ ማለት ነው ኤንጂኦ ይባሉና ፈንድ ብቻ ሰብስቦ የተወሰኑ ሰዎችን አያበለጽጉና ምንም ያን ያህል የረባ ነገር እንትን አይሉም። በቃ ሪፖርት ብቻ ይጻፍባቸዋል። በመሰረታዊነት ግን የህብረተሰብን አስተሳሰብም ሆነ ህይወት ማይቀይሩ ይሆናሉ ማለት ነው። በሌላ መልኩ ደግሞ እንግዲህ ሲቪክ ስትል ሲቪክ ኢንጌጅመንት ወይ ደግሞ የማህበረሰብ አገልግሎትን ስትል ፖለቲካን መሰረት የሚያደርጉ ነገሮች ይኖራሉ። በእኛ ሀገር የሀገር አንድነት ላይ ብዙ ጥያቄ አለ፣ ብዙ ፍርሃትም አለን አይደል? ሰው በሃይማኖቱና በብሔሩ ብዙ ጫን ያለ ስሜት አለው። ብዙ ቅድሚያ የሚሰጣቸው ነገሮች ይኖራሉ፣ ከሀገር አስበልጦ የሚያያቸው ነገሮች ማለት ነው። በክስ መልክ እንኳን ባይሆን ይሄ ነገር ያልተመቻቸ ፖለቲካ እንኳን ብንለው በዚህ ላይ ብዙ ስላልተሰራ ሀገሪቷ በደንብ ሼፕ ሳልተደረገች ሀገሪቷ ተቋማት በብዙ መልኩ ብዙዎችን ደስ ማሰኘት ስላልቻለ የመጡ ነገሮች ሞር የፖለቲካ ትኩሳት የሴክታሪያን አጀንዳ ወይ ደግሞ የተወሰኑ ግሩፖች ብቻ የሚያንቀሳቅሱት ይሆናል ማለት ነው። ስለዚህ እንዲህ አይነት ነገር ይሄ ሲቪክ ኢንጌጅመንት ሲቪክ ሜንታሊቲ ይፈልጋል፣ ሀገሬ የሚል ነገር ይፈልጋል። እኛ ሀገር ግን ሀገሬ ማለት ብዙ የሚቀራቸው ሰዎች ይኖራሉ። ይሄ ነገር ማለት በእነሱ መፍረድ አልችልም እኔ፣ ምክንያቱም በዚህ ሶሳይቲ ውስጥ ነው የምንኖረው። ሀገሪቷ የኔ ነች የኔ በቃ ሀገሬ እንዲሉ አላደረገቻቸው፣ ቤዚካሊ በፖለቲከኞቻቸው ፌለር ማለት ነው። ሀገር አንድነትን ማምጣት ባልቻሉ እንትኖች ሀሳቤን ለማጠቃለል ያህል የማህበራዊ መሰረቱም ትንሽ ከዩሮ ሴንተር እኮ የተለየ ነው። ስለዚህ ሰም ሪካሊብሬሽን ኦፍ ሲቪክ ኢንጌጅመንት መካኒዝም ያስፈልጋል ማለት ነው። በሁለተኛ መልኩ ደግሞ ያን ያህል የኢኮኖሚ መሰረታችን ቮለንተሪዝምን እንኳን ብንፈልግ ለደከሙ ሰዎች ወይ ደግሞ ቤት ለሌላቸው ሰዎች ቤት መገንባት እንኳን ብንፈልግ የፍላጎት ብቻ ሳይሆን የአቅምም ጉዳይ ስለሚያስፈልግ፣ ሶስተኛ ደረጃ ደግሞ ሀገሪቷ አንድነቷ ያን ያህል አስተማማኝ ስላልሆነ ያው ትወድቃለች በሚል አይደለም ግን ሀገር የሚለው ነገር ነው ኖርማል የሚያንቀሳቅስ ዜጋዬ ወገኔ ማለት መቻል ስላለብን ማለት ነው። ድንበር ተሻጋሪ ነገሮች እንኳን ቢቀሩብን በዚህ ሀገር ውስጥ እንቅስቃሴ ለማድረግ ከአንዱ ክልል ወደ ሌላ ክልል እንቅስቃሴ ለማድረግ አሁን የሚገድቡ የፖለቲካ እንቅስቃሴዎች አሉ፣ የፖለቲካ እሳቤዎች አሉ። ስለዚህ በዛ ሲቪሊቲ ባለመምጣቱ አንዳንድ ጊዜ ደግሞ የካልቸር ሃይራርኪ ያል ነው ሃይማኖታዊ ነው የኢትዮጵያ ሰው ሲቪክ የሆነ ኢንጌጅመንት ሳይሆን በኃይል የሚያምን እንደዚህ አይነት ነገሮች
በካልቸር ውስጥ የማይገኙ ለዚህ ነው ሪካሊብሬሽኖች ወይ ደሞ አንዳንድ አጀስትመንቶች ያስፈልጋሉ ማለት ነው። በአጠቃላይ የማያቸው ፕሮግራሞች ይሄን ይመስላሉ። በጣም ወሳኝ ወሳኝ ነገሮችን ያነሳው የባህል አብዮት እንደሚያስፈልገን ነው የሚያሳየው። yes hierarchical ነው highly authoritarian ነው ብዙ ባህላችን ኢቭን ኮር ነው አዎ ወንድ ተኮር ነው ያ እነዚህ እንዳለ ማህበረሰባችን ውስጥ ያሉ ለዴቨሎፕመንት ፈታኝ የሆኑ ነገሮች ናቸው። ፖለቲካው ማይለወጠው በዛ ምክንያት ነው ዴቨሎፕመንት ላይ ምስተመጣ ቻሌንጅ ሆኖ ታገኛቸዋል። ስራ ተጾታ ላይ አሁን ቀደም ያልካቸው ነገሮች ፈጠው ይመጣሉ። በኋላ ወደ ስራ ስትገባ ፈጠው ነው የሚመጡት። ፕራክቲካል ነገሮች ነው የሚሆኑት እና እንዲሁ ከላይ እንደምናያቸውም አይደሉም። ማህበረሰብን እሳቤውን አመለካከቱን መጥፎ የሆነው ማለት ነው መቀየር ጥሩ የማህበረሰብ ውስጥ ያሉ እሴቶችን ደግሞ ማጎልበት ያስፈልጋል። ያኔ ነው ከኢሮሴንትሪኩ ይልቅ ሞር ሆም ግሮን የሆነ እንትም ያስፈልጋል። yes ትምርቱ እንግዲህ በአብዛኛው የኛ ኤሊት የሚማረው ትምርት ኢሮሴንትሪክ ነው። ምክንያቱም ካሪኩለሞቹ የሚቀዱት ትምርቱ የሚመነጨው ከአውሮፓ ወይ አሜሪካ ካሉ ዩኒቨርሲቲዎች ውስጥ ነው ብዙዎቹ ምርምሮች የሚመነጩት። እና ቲዮሪዎቹን ከዛ ዝም ብለን ገልብጠን ካመጣን እንቸገራለን። ግን ደግሞ ፕራክቲካሊ ወደ ታች ደግሞ ስናወርደው ያው የትምርት ጉዳይ አንስተናል። ከትላንትና ዛሬ ይሻላል ኢትዮጵያ መቼም አይደለም። ከትላንትናው ዛሬ ይሻላል። ለምሳሌ 30 ሚሊዮን ሰዎችን ወደ ትምርት የሚልክ ሀገር ስለሆነ ባንድም በሌላ መልኩ ዛሬ ይሻላል። ጥራት ሌላ ጉዳይ ነው። መቼም ቆስራ ፈቶ ስራ ትምርት ተምሮም ስራ ይፈታ ወጣት ቀላል አይደለም እዚህ ሀገር አይደለም። ያንን እንኳን ንቅናቄ ፈጥረን ሲቪክ ስራ ውስጥ እንዲገባ አሁን ቀደም ቮለንተሪዝም እንደምትጥሩ ምሳሌ አንስተዋል። በጎ ፈቃደኛ ሆኖ ሰዎች እንዲሰሩ ማድረግ ይቻላል። ይሄ እንግዲህ ከላይ ያለ የሳቤ ያመለካከት የመንግስት መዋቅር አሰራር ያሰራሩ ሁኔታ። ምክንያቱም ሁሉ ነገር በገንዘብ ሁሉ ነገር በደሞዝ መስራት እንፈልጋለን። የትኛውም ዓለም በዛ አልሰራም። አገር በዛ አይቀየርም። አውሮፓ ውስጥ አሁን በቮለንተሪዝም ብዙ ስራ ይሰራል። እና ቮለንተሪዝም ደግሞ ሪስፔክትድ የሆነ ኤንጌጅመንት ነው። ኦፍ ኮርስ ቫሉም ይደረጋል። ቮለንተሪኛም ሀገር አሁን የቮለንተሪዝም የሚመለከት ፖሊሲ የወጣ ይመስለኛል። ያ ፖሊሲ ነገ ተነጎዳ ከዛሬ ለምሳሌ ሰዎች በበጎ ፍቃድ የሚሰሩ ሰዎች እንደውም እንደሞኝ ነበር የሚቆጥሩታል። ምን ደሞ ስራ ፈታል አንተ ሰፈሩን የሚያጸዱ ሰዎች እነ ጋሻ በራሙን ለራሱ ብዙ እንት ነው ከተማ ለማጽዳት ሲሞክሩ ብዙ ስም ነው ያተረፉት አይደለም። ሰው ይጥላል ጋሻ በራሙቶ ያነሳልኛል ብሎ ያዝባል የሆነ ፕላስቲክ ባግ የሆነ ነገር ተጠጥቶ ይወረውራል ዘን አበራ ጋሻ በራ ያነሳዋል። ኤ ከሪስፖንሲቢሊቲ አገርን የኔ ነው ብሎ መውሰድ መቻል የሚለው ያልከው ነገር ላይ ከትምህርት ጋር ቀጥታ ይገናኛል። ኦፍ ኮርስ ምክንያቱም ያን ምን ፈልገው ማህበረሰብ በትምህርት ምን ፈጥረው በትምህርት ካሪኩለም ነው ምን ፈጥረው። አንድ ፓርቲሲፔሽን ጋር ስንመጣ ግን እኔ አማራጭ አለን አይመስለኝም። ኢቭን አሁን ባለበት ሁኔታ እንኳን ምንም እናድርግ የትም ፍጭ እንደሚባለው ማለት ነው የዜጎችን ተሳትፎ ካላጎለበትን እዚህ ሀገር ለምሳሌ ቀበሌ እንደምሳሌ አነሳህልኛለን ኢንስቲትዩሽናል አረንጅመንቱ ለዛ ምቹ ባይሆንም አሁን ቀደም ብለሃል ኢንስቲትዩሽኖቹ አይደሉም ጠንካራ አይደሉም ወይ ደግሞ በዚህ የተቃኙ አይደሉም። የሲቪል ሶሳይቲ ኦርጋናይዜሽን ያነሳው በጣም ተመችቶኛል። እሱ እንግዲህ በሌላው ዓለም ቫይብራንት የሆኑ ሲኤስኦች ስላሉ ነው ቤዚካሊ ማህበረሰብ ሲቪሊቲው ያደገ ይመጣው ሲቪክ የሆነ ማህበረሰብ ሊኖር ነው የሚችለው። ያ በሌለበት ቤዚካሊ ዝግ ነው የምንሆነው። ዋን ሳይድ ነው የሚሆነው። መንግስት በጣም ፈርጣማ ሆኖ ካድሮቹን ያሰለጥናል። ለምሳሌ ከማህበረሰብ አጋሌና አንተ የዚህ ሊግ ናችሁ እናንተ እና አጋሌ የዚህ ሊግ ናችሁ ወጣት ሴት ምናምን አሁን ፖለቲካል ኢንተርፕራይዝ ናችሁ። ከዚህ በኋላ እነዚህ ስለማህበረሰብ የጋራ ተጠቃሚነት they don't care የሆነ አጀንዳ ይሰጣቸው ለነ አጀንዳ ያስፈጽማሉ። አሁን ግን ማሱ ከዚህ ውጪ ነው ያለው በብዛት ማሱ ደግሞ ኦርጋናይዝድ አይደለም። ሌላ ፕላትፎርም የለውም። ገባ የሲቪል ሶሳይቲ የተዳከመ ከሆነ ሲቪል ሶሳይቲ ኮ ቢኖር ያኛው የተፋው ፖለቲካል ፕላትፎርሙ የተፋው ቢያንስ በሲቪክ ፕላትፎርሞች ያገኘዋል። ዜጎችን ያገር ባለቤት ማድረግ የሚል ትልቅ ፕሮጀክት ያስፈልጋል። ቀላል አይደለም። ዛሬ እንኳን ይሄው ያየው ነበር የጀማን ነው የአየር ኃይሉ ሰው የተናገሩትን ጠቅሶ የኢትዮጵያ ብሮድካስቲንግ ኮርፖሬት የዘገበው ለስር ኮሜንቶች ያየው ነበር። አይኛ ከትራምፕ ጎን ነን የሚል ኮሜንት አያለ። ይሄ ዲቫይድድ ሆነ ማህበረሰብ ውጤት ነው ባይቴ። ምን ይያሉ ነው ሰዎች? እኛ በእያንዳንዱ ቀን ስንት መከራ የቀመስን ስንት ችግር ያያየን አትጥሩብን ትራምፕ አትበሉብን ኢትዮጵያ አትበሉብን አገር አትበሉብን ግድብ አትበሉብን የሚሉ ድምጾች ቀላል አይደሉም ባይቴ። ይሄንን እኔ
ማድረግ አለብን ብዬ አላስብም። አንዳንድ ሰዎች ምድርሚት ነው ችግር የለውም ይሄ እኮ የተለየ ሐሳብ ነው ያቀርቡት ሰው ምንድነው it's not a problem ሚል ነው። ግን እኔ ስለ ስፔሲፊክ ግድቡ አይደለም እኔ የምታየኝ ሀገርን ስታይ ግን እንደዚህ ፖላራይዝድ ሆነ ማህበረሰብ ውስጥ ስለ ኢንጌጅመንት ራሱ ማውራት ከባድ ስለሚሆን ኢንጌጅመንት ግን ደግሞ ይሄን ትልልቅ ችግር የሚፈታልን ቁልፍ ስለሆነ በሴኩሪቲያቸው ለምሳሌ አሁንኮ ሰዎች ሊትራሊ ዲስኤምፓወርድ ስለሆኑ ቀበሌያቸው ውስጥ ስለሚፈጠር ጸጥታ ፌደራል መንግስት ነው የሚጠይቁት። ቢስካይ ፌደራል መንግስት ተጠብሮ እኮ ነው ከቀበሌ አይደለም እንዴ? ካየን እንደ ስትራክቸር አይደለም ይሄ እንግዲህ ፌደራሊስት ሀገር ነው ብለናል አይደል? ከክልልም ሩቅ ነው። ከክልል ራሱ ሩቅ ነው። ችግሩ ግን ምንድነው አሁን ፌደራል መንግስት የቀበሌንም የክልልንም የሁሉንም ነገር ውስጥ ገብ ወይ ሜሳፕ አርጎ ይሆናል እንግዲህ አላቅም ወይ ደግሞ ብቻ የሆነ ችግር አለ። የሚታየኝ ግን ክሊር የሆነው ነገር ግን ኮሚኒቲ ዲስኤምፓወርድ ነው እዚህ ሀገር። ኢንስቲትዩሽናል አረንጅመንቶቹ ምንም ጥያቄ የለውም መንግስት ተቋማቱን በፐብሊክ ፖሊሲ ኦሪንቴሽን ወደዚህ ማምጣት አለበት። ተሳትፎ በቃ ወሳኝ ነው። ሰስቴን ለማድረግ ዲሞክራሲ ሩት እንዲይዝ ማለት በቃ ማህበረሰብ ውስጥ ሩት እንዲኖረው የማህበረሰብ ኢንጌጅመንት በጣም ወሳኝ ነው። ግን እንዴት ነው ፎስተር ምናደርገው የሚለው ላይ ነው አሁን እንግዲህ አስፈላጊነቱን ካመንን እንዴት ነው እናበለጽገው ምንችለው በኢትዮጵያ ኮንቴክስት ምንድነው? እኔ ኢትዮጵያ ውስጥ እንደዛ ነገር ማምጣት ከባድ ነው ብዬ አላስብም እነሱ ለመናገር ማለት ነው። አንዳንድ ጊዜ አንዳንድ ነገሮችን እናረጋቸው ለምሳሌ አሁን ዲሞክራሲ እንገንባ ይባላል። ዲሞክራሲ ምንገነባው ይጠቅመናል ወይስ አይጠቅመንም ብለን ነው መጀመሪያም አይደል ነውና እንችላለን ወይስ አንችልም ብለን ነው። እነዚህን ሁለቱ ነገሮች ነው እናየው እንጂ ዲሞክራሲ እንንተና ኬንያ ስላላት ወይ ደግሞ አሜሪካ ስላላት ብቻ አይደለም ማድረግ ያለብን። የማህበረሰብ ተሳትፎ ነው ወይ ደግሞ ሰዎች የዜግነት ተሳትፏቸው ፎስተር መደረግ ያለበት ወይ ደግሞ ወደፊት በደንብ አድጎ መቀጠል ካለበት ስለሚያስፈልገን ነው ይሄ ማለት ነው። በአይዲዮሎጂካሊ ብዙ ጊዜ ከኮሚኒታሪያኒዝም ጋር ነው የሚገናኘው ወይ ደግሞ ከማህበረሰባዊነት ከሚል ጋር ነው የሚገናኘው ስለሚባል ብቻ ሊበራል ፖለቲካል ሶሳይቲ እንኳን ብንፈጥር አያስፈልግም ማለት አይደለም። በግልም ስለሚደረግ ማለት ነው ሙሉ ንጻነት ወይ ደግሞ ሙሉ ሊበራሊዝም የሚባል ሙሉ ግላዊነት የሚባል ነገር ስለሌለ ማለት ነው። ዞሮ ዞሮ ማህበረሰብ ውስጥ ስለምን ነው ሁለቱን አቻችለን at the same time ግን ሲቪክ ኢንጌጅመንትን መቀጠል ማስቀጠልም እንችላለን ወደ አንዱ መሄድ የለብንም። ወደ ኢትዮጵያ ተጨባጭ ሁኔታ ስንመጣ ኢትዮጵያ ውስጥ ይሄን ማምጣት ከባድ ነው ብዬ አላስብም። ለምን እንደሆነ ማላስበው መጀመሪያ የፖለቲካን የተመለከቱ ነገሮች ለምሳሌ በኢሌክሽን መሳተፍ መምረጥ መመረጥ የስለ ምርጫ ማስተማር የምርጫ ላይ ሬጅስተር ማድረግ በዚህ አይነት ሁኔታ ውስጥ እንዲሳተፍ መፍቀድ ያለበት መንግስት ነው ስለምናቅ ማለት ነው። ስለ ምርጫ እናንተ መግባት አትችሉም እናንተ እንደዚህ ማድረግ አትችሉም ብሎ በጣም ቁጥጥር በሚበዛበትና በአምባገነን ስርዓት ውስጥ እንዲህ አይነት ነገር ስለማጠብቅ ሶሳይቲ ኢምፓወርድ ዲስኢምፓወርድ ይሆናል። ምንም ትረትር የለውም። መጀመሪያ መደረግ ያለበት በዚህ ማመን ነው። የማህበረሰብ ተሳትፎ እና ሲቪክ ኢንጌጅመንት ዲሞክራሲን ያበለጽጋል ዲሞክራሲ ደግሞ አስፈላጊ ነው የሚል ላይላ የሆነ ወይ ደግሞ የከፍተኛ የመንግስት ስልጣንን የያዘው አካል በዚህ ማመን መቻላለበት ፖለቲከኞች በዚህ ማመን መቻላለባቸው መጀመሪያ መሆን ካለበት ማለት ነው። ይሄ ከተፈጠረ በኋላ ደግሞ ግጭት እንዳይፈጠሩ ምክንያቱም ፖለቲክስ ኢን ዲ ኢንተረስት ጉዳይ ነውና ኢንተረስት ደግሞ ሪሶርስና ስልጣን ፕሪስቲጅን መሰረት ያደረገ ስለሆነ አንዳንድ ጊዜ ደግሞ የካልቸራል ኮንቴስቴሽኖች አሉ በእኛ ሀገር ለግጭት ስለሚዳርጉ ይሄንን ነገር መቆጣጠርና የህዝብን ሴፍቲ መጠበቅ የሚችል ትልቅ ተቋም ትልቅ የመንግስት አካል ያስፈልጋል ማለት ነው። መጀመሪያ ኢሌክሽን ላይ ፖለቲካ ላይ የሰዎችን እንቅስቃሴ ፍሪደም እና ለጋራ ጥቅም ወይ ደግሞ ነጻነትና የጋራ ጥቅምን ማስገኘት የሚችል በክብር የሚሰራ ወደፊት ማህበረሰባችንን የተሻለ የሚያድርግ እንዲሆን ከተፈለገ መንግስት በዚህ ላይ መስራት መቻል አለበት። በሁለተኛ ደረጃ ደግሞ ዜጎች በራሳቸው ሰዎች ሁሉ አስፈላጊ ናቸው። እኔና አንተ በተለየ ብሔር ወይ ደግሞ የተለየ ሃይማኖት ቢኖረን አብሮ ከሚያገዳደለን በላይ ግን አብሮ የሚያኖርን ብዙ የጋራ ጥቅሞች አሉ። ሰዎች በዚህ ማመን መቻል አለባቸው። ሰው የኔ ጥቅም ያንተ ከአንተ ጥቅም የሚቀነስ ከሆነ ዴፊኒትሊ የኔ መኖርና የኔ መጠቀም ያንተ ትሬት እንደሚሆን ምንም ጥርጥር የለውም። እንደ ዲቫይስ ቨርሳ ግን ይሄን ነገር ኔጎሽየት አድርገን ሲቪል ኢንጌጅመንት ሲባል እንግዲህ ሲቪሊቲ ስለሚያስፈልግ ኮምፕሮማይዝ ያለበት ወይ ደግሞ እንደውም ይባለው ማመቻመች ያለበት ነገር የጋራ ተጠቃሚነታችን ይሻላል ይሰጥቶ መቀበልን መርህ መከተል መቻላልብን። እንግዲህ የኢሊት ሮል ደግሞ አለ እዚህ ጋር የሰዎችን ዲቪዥን የማህበረሰቡን ዲቪዥን
ትራምፕ ግብጽ ኢትዮጵያ እናምን ትግራይ አማራ ኦሮሞ እናምን የሚባለውን ነገር ሁሉ ለፖለቲካ አላማ ተጠቅመን የተለያየውን ህዝብ እንደገና መለያየቱ ብዙም ተቃሚ አይመስለኝም ለማንም ማለት ነው። ማለት ይሄ ኢትዮጵያ ለማዳን አይደለም እኛ በሰላም ለመኖር ነው። እንደ ኦሮሞም እንደ አማራም በሰላም ለመኖር ካስፈለገን ሲቪታችን እንዲጠበቅ ከተፈለገ አይ ቲንክ አብሮነቱ ይሻላል የሚል እምነት ኖሯቸው በዚህ ላይ ብዙ እንትንሽ ብልቅ ባይለቁበት ጥሩ ነው የሚል እምነት አለኝ እኔ። ወደ እነዚህ ቮሉንታሪዝም የማህበራዊ ለምሳሌ ካልቸራል ቤዝ ያላቸው ነገሮችን ብንመለከት ደቦ ጂጊ ምናምን ካለን ለምሳሌ ኮንሶ አካባቢ ትሄድ በጣም ኮሚኒቴሪያን የሆነ ሶሳይቲ በጣም ኮሚኒቲ ማለት እንደ አንድ ነው የሚኖሩት ሁሉም ሰው በአንድ ነገር ነው የሚገዛው። ማለት በጣም ኮንዘርቫቲቭ ሶሳይቲ ነው ኮንሶ ማለት ግን በጣም ኖብል የሆኑ ነገሮች አሏቸው። ለአብሮነት ያላቸው ቦታ ቀላል ነገር አይደለም። እስከ ቅርብ ጊዜ ድረስ ሌባ እንኳን አልነበረም እስከሚባል ድረስ ማለት ነው። በቃ አጸያፊ ነው ነገር ሁሉ በጋራ ነው የሚሰራው። አስተዳደር ስርዓታቸው የጎሳ ስርዓታቸው ሁሉ ነገር እስከ ከቤት ጀምሮ እስከ ትልቁ የማህበረሰቡ መሪ ድረስ ያለው በየደረጃው ሰዎችን የሚያሳትፍ በየደረጃው በየእድሜ በሴ በጾታ በእንደውም ደግሞ በክላን በብሔረሰቡ ውስጥ ደግሞ የተለዩ ክላኖች አሉ ወደ 9 ነው ይመስለኛል። በዛ የሚያረጉት መስተጋብር በጣም ሃርሞኒው የተበቀ ነው። በጣም ሃርሞኒው የተበቀ ነው። የግዳ ስርዓትን ማየት እንችላለን። ሽምግልናን ማየት እንችላለን። ብዙ ነገሮችን ማንሳት እንችላለን። ኢትዮጵያ ለዚህ ግራውንድ ፈርታይል አለው። ዋናው ነገር በቃ ይሄ ካልሆነ አይሆንም የሚለውን ነገር ትተን ብዙ ማህበራዊ መሰረት ያላቸው ካልቸራል ቤዝ ያላቸው ነገሮች ከኢትዮጵያ ብዙ ማምጣት እንችላለን። ዋናው ነገር ግን ለምሳሌ በዚህ ሰዓት 20 ሚሊዮን የሚጠጋ ሰው የስርዓት ከሆነ የተማረ ስርዓት ከሆነ ሌት አሎን ሲቪክ ኢንጌጅመንት ዓለም ላይ የቴሮሪዝም የሚያባብሱ ነገሮች አንዱ ድህነት ነው፣ የወጣት ድህነት ነው። ሌት አሎን ሲቪክ ኢንጌጅመንት ማለት ነው። ሰዎች ለምን ፋብሪካ ያቃጥላሉ? ለምን ሰው ያፈናቀላሉ? ሰው ለምን ይገላሉ? አንልም። ከኢንጌጅመንትም በላይ ኔጋቲቭ ፎርስ ይሆናል። እሱ ነገር ራሱ ግን እንደ ኦፖርቹኒቲ ደሞ መጥቷል። እንደ ኦፖርቹኒቲ እኮ ማየት ይቻላል። ችግር መሆኑ ግን አይቀርማ። ችግር ነው። አይ በጣም ትልቅ ችግር ነው። የሚሆነው ለይተህ በጥንቃቄ ስትጠቀም ነው። እኔ አሁን እኮ ሲቪክ ኢንጌጅመንት ራሱ ኦፖርቹኒቲውን ይፈጥራል የሚል እሳቤ ስላለኝ ነው። ለምሳሌ እኔ እንግዲህ ገብረቡራችን ለምሳሌ እንውሰድ። በቅርቡ ወደዛ ሄጄ ነበር። ድሮ ማህበረሰቡ እንግዲህ ጥቂት ነው፣ ህዝቡም ትንሽ ነው። ግብረ ጉራቻ ወንዝ አለ፣ ምንጠጣው እሱን፣ ልብስ ምናጥበው እዛ፣ ምንዋኘው ምንዝናናው በዛ ወንዝ ነው። አሁን ከፍተኛ ብክለት አለ። ሸለቆዎቻችን ውስጥ ምንጫወትባቸው ምንንደባልልባቸው ናቸው። ጀስት ኔክስቱ ለምሳሌ ከዋናው አስፋልት እንኳን ዳር ላይ ብዙ ጨዋታ መጫወት ይችላል። አሁን ህዝብ በስተዋል ስራ አጥ አለ። የከተማ ንጽህና ችግር ውስጥ ነው ያለው። ነው ብዙ መስዳብ የሆነ ነገር አይቼ ነው የመጣሁት። በጣም ጋር አስደንግጦኛል። እሱ ነኝ ሰው በዚህ ኬዝ ስርዓቱ ወጣት እዛ እጅብ ብሎ ቆሞ ካለ በጎን ደግሞ የቆሸሸ አስፋልትና ሸለቆ መንደር ካለ እኔ አሁን እነዚህ ሁለቱን አንድ ላይ የሚመጣ ሰው ንፈልግ። ምክንያቱም እንትኑ ዌልዙ እድሉ ኦፖርቹኒቲው እዛ ጋር ነው የሚመጣው። ገባ? ለምሳሌ እዛ አካባቢ ላይ ይሄ ሽታው የሚያመጣው እንግዲህ አናውቅም። ይሄንን ያው እንደዛ ወደዛም አልደረስንም። በእርግጥ ግን ማህበረሰባችን ውስጥ ለምሳሌ ውሃ ወለድ በሽታዎች ቢኖሩ ወይ ደግሞ ኤርቦርን በሆኑ በሽታዎች ምንጠቃ ቢሆን እዛ ቆሻሻው ከቆሻሻ ተነሳ ማለት ነው። እና አሁን እንዲዘን የገብረ ጉራቻ ያሉ ቤተሰቦች ልጆቻቸውን 10 ጊዜ ወደ ሐኪም ቤት የሚወስዱ ከሆነ የእህል ወጪውን ዝም ብለህ አስበው። ሳምታይምስ ኢትስ ማተር ኦፍ እኛ ለአላስፈላጊ ሕክምና የምናወጣውን ገንዘብ እዚህ ጋር መበጀት ማለት ነው። በሌላ መልክ እዚህ ጋር ስናዞረው ግን እናደርጋለን፣ አንደኛ ጤንነታችን ይጠበቃል። ወጣቶቻችን ደግሞ ምን ያገኛሉ? የስራ እድል ያገኛሉ። አትሊስት ምን ያገኛሉ? የንጹህ ከተማ ፈጥረው ትንሽም ቢሆን እንካም ያገኙበታል። ይሄ ይቻላል፣ ማይቻል ነገር አይደለም። መንግስትን እንጌጅ ብናደርግበት መንገድ ኦፍኮርስ መንግስት ግን ትልቁን ሼር ይወስዳል። ምክንያቱም ይችን ስፔስ የማመቻቸት እንደዚህ አይነት ኦሪንቴሽን አገር ውስጥ እንዲኖር የማድረግና ዜጎችን ኢምፓወር የማድረግ ቢያንስ ዜጎችን
ቀበሌ አካባቢ ኢንፎርም ማድረግ ያስፈልጋል ቢያንስ ቢያንስ። ከዛ ደግሞ ከዜጎች ውስጥ የሚወጡትን ከማህበረሰብ ውስጥ የሚወጡት ሰዎች ደግሞ በየደረጃው ኢምፓወርድ ይሆናሉ። ግራስ ሩት ላይ ግን ዊክ የሆነ መንግስት ዊክ የሆነ ማህበረሰብ አገር ትልቅ ኢንጂን ሰርተ አሁን መኪና ጥሩ የሚባል መኪና ሰርተ ጎማውን ከከረከልከው የትም አይሄድም። ግራውንድ ላይ ያለው ነገር በጣም ወሳኝ ነገር ነው ይሄን ማሰበው። ተጨምሮ ነገር ከሌለ አይ ቲንክ የዛሬው ሙቪታችን በዚሁ መቋጨት እንችላለን። በዚሁ መቋጨት እንችላለን። ብዙም የተለየ ነገር አልጨምረም። ያው ስለ ቀበሌ ስናነሳ ቀበሌ የትልቁ ቢሮክራሲ ትንሹ ፓርት ነች። ቢሮክራሲ ከላይ ጀምሮ እስከ ታች ድረስ ነው ኢትዮጵያ ውስጥ። ለምሳሌ በጣም በትልቁ እንኳን ብናይ ፓስፖርት ለማውጣት 70 ምናምን ቀን ያስፈልጋል። ትልቅ የኢሚግሬሽን የናሽናል ሴኩሪቲ ኢሹ ትልቅ እንግዲህ ወሳኝ ወሳኝ ጉዳዮች የሚፈጸሙበት ቦታ ነው እና ይሄን ያህል የሚፈጅበት ሀገር ላይ ምክንያቱም ከላይ እስከ ታች ድረስ ደካማ ሰው ነው እዛ የተቀመጠው፣ ወር ደግሞ ሲስተሙ ደካማ ነው። ኢዝ ኦፍ ዱዊንግ ቢዝነስ የሚባል አለ በወርልድ ባንክ የሚወጣ ደረጃ ማለት ነው። አንድ ሀገር ውስጥ አንተ ኢንቨስተር ከሆንክ የመጀመሪያ ቀን መንግስት ጋር ሄደ የኢንቨስትመንት ፍቃድ አውጥተ ወደ ኦፕሬሽን ለመግባት የሚፈጅብህ ቀናት ቁጥር ማለት ነው። ኢትዮጵያ በጣም ብዙ ከ130ኛ ምናምን ነች ከዓለም ሀገራት ማለት ነው። ለምንድን ነው በጣም ስታግናንት ነው በቃ አስተናግደህ አንተ ቀበሌ አይደለም ይሄ ቀበሌ ሳይሆን ኢንቨስትመንት ኮሚሽን ኢንቨስትመንት ቢሮዎች ንግድ ፍቃድ የሚሰጡ ንግድ ሚኒስቴር ንግድ ቢሮ ንግድ የወረዳ እንደዚህ ቦታዎች ባይዘም ሰልፍስ እንግዲህ በተማሩ ሰዎች ተሞሎ የሚባሉ እነዚህ ቦታዎች አሰራራቸው በጣም ደካማ ነው ማለት ብዙ ቀናት ይፈጃል ያመላልሱሃል ያመናጭቁሃል ዛ ብራይብ ይቀበሉሃል ቢሮክራሲው በጣም እንትን ይላል ማለት ይሄ እንትን አይደለም ቀበሌ እንዶ ያው አዛ ነው በጣም ግን ቀበሌ ኢምፓወር ታረጋለ ከዛ ብቻ የሚመጣ ነገር አለ አጠቃላይ ቢሮክራሲው ያለው ይሄ ነው መፍትሄው ግን እንዳልነው ግን እንትን ኢምፓወር ሪፓኬጅ ሪብራንድ ሆኖ መደረግ ያለበት መስለኝ ይሄ ቀበሌ እንትን አይደለም በጥቂት ጊዜ የምናመጣው ነገር አይደለም ለምሳሌ በጠቅላይ ሚኒስትሩ አንዱ ኢኒሼቲቭ እኮ ዱዊንግ ቢዝነስን ኢዝ ማድረግ ቀናቶቹን ወደ 30 መቀየር አሰራሮችን በማዘመን ወደ 32 ቀን ምናምን መቀነስ ነው ብቻ ከዛ በታች ማድረግ ነበር አንድን የኢንቨስትመንት ስራ አንተ እንደሃባለ ሀብት ከኢንቨስትመንት ኮሚሽን እስከ ንግድ ቢሮ እስከ ንግድ ጽፈት ቤት ኤቭሪ ነገር ጨረሰ ወደ ኦፕሬሽን እስክትገባ ድረስ ያሉ ቀናቶችን መቀነስ ማሳተር ስለዚህ እነዚህ ነገሮች ኢኒሼቲቭ ይጠይቃሉ ብዙ አመታትን ይጠይቃሉ ብዙ ስራ ይጠይቃሉ ትምህርት ይጠይቃሉ ሪሶርስ ይጠይቃሉ ሰላምን ማስጠበቅ ይጠይቃሉ አሁን ሳድሊ ሲቪሊቲ አይደለም ያለው ሜንታሊቲው ራሱ በጣም ሰላም የሌለበት ሀገር ነው እና ሰላም መረጋጋት አለበት somehow ፖለቲካው መረጋጋት መቻል አለበት ከዛ በኋላ ሰውን ታስተምራለ ታነቃንቃለ ልማት አሁን የልማት ፕሮጀክቶች እኮ በጣም ሀገርን አንድ ከሚያደርጉ ነገሮች አንዱ ነው ትላልቅ የልማት ፕሮጀክቶች ከተማ መስራት ከተማን በስርዓት ማስተዳደር የከተማ ጽዳትን ካልቸር ማድረግ ለምሳሌ ሩዋንዳን ማየት እንችላለን ኪጋሊ እንዴት እንዳደረጓት በእንደዚህ አይነት ነገር ኦቨር ዘ ሮንግ ራን ለረጅም ጊዜ በሚሰሩ ስራዎች በመንግስትና በህብረተሰቡ በሊሂቃኑ በተማሩ በባለሀብቱ የተቀናጀ ስራ ነገሮችን መቀየር ይቻላል ቢያንስ በሐሳብ ደረጃ እንችላለን ማሰብ መጀመር አለብን ግን ማህበረሰባዊ ለውጥ ማመጣት አለበት እዚህ ሀገር ጨርሳል ወደ ተመልካቾቻችን ለዛሬ ያዘጋጀነውና ጠር ያለው ውይይት በዚሁ ፈጽመናል በሌላ ፕሮግራም ተመልሰን እስከምንገናኝ መልካም ጊዜ